ስምሽም አልበ? ስሜ ጀሲካ ነው። ጀሲካ? አዎ። የት ነው የምትኖሪው? እዚህ አገር ነው የምኖረው። አማርኛ ትችያለሽ? ትንሽ እችላለሁ። ኦኬ። በእናትሽ ነው በአባትሽ አበሻ? በአባቴ ግማሽ በእናቴ ግማሽ ነኝ። ኦኬ። ግማሽ ነው? አዎ። አማርኛ እንዴት ነው? ጎበዝ ነሽ? አታደ እችላለሁ። ትንሽ እሞክራለሁ። እዚህ ነው የተወለድሽው? አዎ። እዚህ ነው የሰፈር? ሳውዝ ለንደን። ኦኬ። እንደዚህ አይነት ነገር አክብረሽ ታውቂያለሽ ከዚህ በፊት? መጀመሪያ ጊዜ ነው። አዎ። ዛሬ መጀመሪያ ነው። እንዴት ነው? ምን ይመስላል? ደስ ይላል? በጣም ደስ ይላል። ሁሉ ሰው አንድ ላይ ሲመጣ ደስ ይላል። ያምራል። አዎ። ደስ ይላል። አዎ። ምኑን ወደድሽለት እስኪ? ከዚህ ካየሽው ነገሮች አንድ ላይ አበሻ ሁሉ ጋር ሲመጣ አንድ ላይ በጣም ደስ ይላል። ደስ ይላል። ስለዚህ ለወደፊቱ ይቀጥል ብለሽ ታምኛለሽ? አዎ፣ ቢቀጥል ቆንጆ ይሆናል ሁሉ ሰው። ኦኬ። እዚህ ለተወለዱ ልጆች እንዳንቺ ደግሞ በግማሽ አበሻ ግማሽ በሌላ ዜጋ የሆኑ ሰዎች እንደዚህ አይነት ቦታዎችን እንዲያዩ እንደው ምን ትመክሪያቸዋለሽ? አዎ፣ ሁሉ ሰው እዚህ እንዲመጣ ሀገራቸውን እንዲያዩ በጣም ደስ ይላል። ኦኬ። ኢትዮጵያ ሄደሽ ታውቂያለሽ? አዎ አዎ፣ ሄጃለሁ። የት አገር? አዲስ አበባ ሄጃለሁ። ስሉልታ ሄጃለሁ። ዋው! ስሉልታ? ኦሮምኛ አቻልሽ? አይ አልቻለሁ። አልቻልሽ? ጢኖ ይችላል። አንተስ አማርኛ አትችልም? ኖ ነቲ አንቺ ይሰማላ? እሺ፣ ስም ማን ነው? ኢታሎ። እንዴት ነው? አረንጓዴ ቢጫ ቀይ ለብሰህ አማርኛ አልችልም ስትል አያሳዝንም? አችልም ትንሽ ግን። ምን ትችላለህ እስኪ በአማርኛ ቃላቶች? ደህና ነሽ? ደህና ነህ? ሁሉም ደህና ነው? ሰላም ነው? በጣም ጎበዝ ነው? አበሻ ነህ? አበሻ ነህ? ኢትዮጵያ በጣም ትወዳታለህ? ምን ትላቸዋለህ? ከፈለክ በአማርኛ በፈለክ ከእንግሊዘኛ እዚህ ለተወለዱ ልጆች እዚህ ሀገር ላሉ ምን ማለት ትፈልጋለህ? በአማርኛ እስኪ ንገራቸው። አማርኛ አማርኛ እንልመድ። ሁላችንም ቤተሰብ ነው ዋናው ኃላፊነት ያለበት እና ለቤተሰቦች በተለይ እዚህ ሀገር ላሉ እና ኧረ አንድ ላይ መተን አማርኛ ብናወራ ቆንጆ ነው። አዎ፣ ትንሽ ይለመድ መልካም ነው። አረ አዎ፣ አገራችን አደረሳችሁ። በጣም ደስ ብሎኛል። አፕሪሼት ቴንክ ዩ በጣም አይ ሰላም፣ ደስ ብሎኛል ዛሬ ስለዚህ ስለተገኘሁ። ስሜ ፍሬህይወት አዲስ እባላለሁ። ስራዬ አርት ቴራፒስት ነኝ፣ ሰዓሊም ነኝ። እጽፋለሁ፣ የልጆች መጽሐፍ እጽፋለሁ። ሁለት መጽሐፎች አሉኝ። ዘፍናለሁ፣ ደንሳለሁ። ሁሉንም ያካተተ የአርት ነገሮችን እሰራለሁ። ዋነኛው ስራዬ ግን የአእምሮ ህመምተኞችን ወይም ታማሚዎችን በስነ ጥበብ መርዳት ነው። ይሄ የምታዩት እንዳለ መዳን አርት ቴራፒ ይባላል። መዳን አርት ቴራፒ የሚሰራው የነኖ ፕሮፊት ኦርጋናይዜሽን ወይም በነጻ የሚያገለግል ድርጅት ሲሆን በአእምሮ ህመምተኞችን በስነ ጥበብ ጤናቸውን እንዲያሻሽሉ እንዲሁም ተስፋ የሆነ መንገድ እንዲኖሩ የሚያደርግ የስነ ጥበብ የህክምና አይነት ነው ማለት ነው። እና ከዛ ውጪ የምንሰራቸው the last 5 years ለጥቂት አምስት አመቶች ከተለያዩ የእርዳታ ድርጅቶች ላይክ መቄዶንያ፣ እዚህ ጋር እንደምታዩት እዚህ ጋር ያሉት የመቄዶንያ ተማሚዎች ናቸው። እንደምታውቁት መቄዶንያ ብዙ ተማሚዎች አላቸው፣ አእምሮ ህመምተኞችም አረጋውያን። እዛ ሄደን በሰጡን ቦታ መሰረት አእምሮ ህመምተኞችን በስነ ስርዓት ተስጦቸውን እንዲያወጡ አድርገን ስራቸውን በኤግዚቢሽን መልክ እንዲታይ እንዲሁም ደግሞ ስራቸውንም ሸጠንላቸው ብቻ ወደ ተስፋ የሚሄዱበትን መንገድ እየሰራን ያለ ነው ማለት ነው። እና ቦታችን መገናኛ ነው፣ የተለያየ ቦታ ነው እየሰራን ያለ ነው። እዚህ በለንደን ውስጥም ደግሞ ለማስፋፋት እየሞከርን ነው። በምታደርጉበት ነገር እኛ ገና ጀማሪዎች ነን፣ አዲስ ድርጅት ነን። አምስት ዓመት በነፃ አገልግለናል። አሁን ደግሞ ላይሰንስ አግኝተን በራሳችን እየተንቀሳቀስን ያለ ነው። በጣም የሚገርም ለውጥ እያሳዩ ነው ያሉት እነዚህ ታማሚዎች። እንዳልኳችሁ እንደምታውቁት የኢትዮጵያ ያለው የአእምሮ ሕክምና በጣም ዝቅተኛ ነው ግንዛቤው፣ እንዲሁም ደግሞ ስለ ስነ ጥበብ ያለው ከበፊቱ የተሻለ ቢሆንም ግን አልተሰራበትም ብዬ ነው የምገምተው። እና የጥበብ ኃይል በጣም ከፍተኛ ነው። እንኳን ለታመሙ ብቻ ሳይሆን ለእኛ ለጤናችን ራሱ አእምሯችንን የምናሰፋበት አእምሯችንን የምናሳድግበት እንዲሁም ለተሻለ ህይወት የሚያደርገን ነገር ስለሆነ እኛም ባለኝ አቅም እንደምታውቁት አርቲስት አርት ቴራፒ ማለት በስነ ጥበብ መታገዝ በስነ ጥበብ ስነ ልቦና ህክምና መስጠት ስለሆነ በዛውም በምናደርገው ነገር
ሰዎች እንዲፈወሱ ማድረግ ነው። የኔ ዓላማ እግዚአብሔርን መንፈሳዊ እርካታ የሚሰጥ ነገር ነው እና እኔ የምጠይቀው ማንኛውም ኢትዮጵያዊ ባካችሁን አግዙን ነው የምንለው። ብዙ ወጪ አለብን። እኔ ነኝ ብዙውን ከቨር እያደረኩ ያለሁት። እኛም በራሳችን የተንቀሳቀስን ስለሆነ ሁላችሁም መታችሁ በምትችሉ ነገር ብታግዙን በጣም ደስተኛ ነው የምንሆነው። ይሄኛው ኢቨንት ደግሞ በጣም እናመሰግናለን የኢትዮጵያ ስፖርት ፌዴሬሽን ይህንን ቦታ ስለሰጡኝና ስራችንን እንድናስተዋውቅ ስላደረጉን። በዚሁም ደግሞ ተስፋችን ወደ ኢትዮጵያ ውስጥ ማስፋፋት እንዲሁም ደግሞ የበለጠ ታማሚዎችን ኑሮ ለማሽ ነው እና የእናንተ እርዳታ በጣም ስፔሻሊ ኢዝ ቬሪ ኢምፖርታንት። ዌብሳይት አለ፣ ካርድ አለኝ እዚህ ጋር። መጣን አርት ቴራፒ ብላችሁ ብትፈልጉት ዌብሳይታችሁን ታገኛላችሁ። ዶኔት ማድረግ ትችላላችሁ፣ ቮለንቴሪ ማድረግ ትችላላችሁ፣ ያላችሁ ነገር ማድረግ ትችላላችሁ። መታችሁ ጎብኝ እባካችሁን። እኛም ለሀገራችን ለወገኖቻችን እንደርስላቸው። በጣም በጣም ነው የሚያሳዝኑት። እኔ ለሶስት ወር ብቻ ቮለንቲር አድርጌ እሄዳለሁ ብዬ ይኸው አምስት ዓመት ሆኖኛል ማለት ነው። እስካሁን እየተመላለስኩ ነው የምሰራው። የእናንተ ኃይል ያስፈልገኛል። ሆፕፉሊ ተባብረን እነዚህን ወገኖቻችን መርዳት እንችላለን ብዬ ተስፋ አደርጋለሁ። አመሰግናለሁ። ኢንጆይ። ቴንክ ዩ።